እኔ ደግሞ በቃ አልሬዲ ለአንድ ወር ምናምን ይሆን በጣም ከብዶኝ ነበረ። ማለት እንደዚህ የውስጤን አውጥቼ የማወራለት ምናምን ጓደኛ የለኝም፣ እና በቃ ቤቴ ውስጥ ቤቴ ዘግቼ ነበር ማለቅሰው ነው። እኔ በጣም ከብዶኛል። እኖራለን ተጣልተን እንኖራለን ምናምን ብዬ አስቤ አላቅም። ምክንያቱም በጣም እንደሚወደኝ ነበር የማውቀው እስከ ዛሬ ድረስ አብሬው ሲኖር በጣም እንደሚወደኝ እንደሚያፈቅረኝ። ማለት ሬዲ እኔ እና እሱ አሁን አይደለም የተዋወቅነው፣ ቆይተናል። ሳውዲ ያለ ነው እና አብረንም ስለነበረም በቃ ያ ፍቅር ያ ይሁት ድጋሚ ሀገሬ ላይ ይኖረኛል ብዬ ነበረ የመጣው። ያ አላህ ከወንጀል አስዳን፣ ያ ረቢ እርጋታን ስጠኝ፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። ይቺ ነገር ጨዋታ ነች ወይስ እውነት ነች? ብቻ ውስጧን ባላቅም የልጅ ቶፊክ ጮኛ ነው ሚስት ነው የሚባለው ሚስት ነው እንግዲህ። ሰርፕራይዙንም ሁሉንም ስናይ ነበረ። መቼም አግብቻለሁ ብሎ አስታውቋል። ይህ ልጅ ለሁለተኛ ጊዜ እየተጫወተብን ነው እንዴ? እና ዛሬ እንግዲህ አቶ ቆንጂት ብቅ ብላ እያለቃቀሰች ነው ያለችው፣ እንዳያችሁት ነው። እና አቶ ልጅ ቶፊክ ጠፍቷል። እሱ ራሱ ልጅ ቶፊክ እና ምን ሆኖ ነው እና ወይኔ ተጫወትክባት ልጅቷን። ወይኔ እኔ ግን እውነት አልመሰለኝም። ብዙ ልጆች እንግዲህ የቪዲዮ እያዟዟራችሁ ነው፣ እሷንም ቪዲዮን እንደዚህ ያስቀመጥኩላችሁ ማለት ነው። ይሄ ነገር እውነት ደግሞ በእነሱ ላይ አልተለቀቀም። በማን ሚዲያ እንደተለቀቀ ባላውቅም አሁን ፕራንክ ሊያደርጉን ነው ወይ ደግሞ ሊጫወቱ ነው ጨዋታ ብዬ እንዳላስብ ማለት ነው። እና ልጅ ቶፊክ እንዲህ ካደረገማ እኔም ልጀምር ነው በቃ። እኔም አዋን አንድ ብዬ እንደዚህ ላደርግ ነው። እንዴ እሷ ለሱ ብላ እንግዲህ ከስደት እሪ ብላ መጣች፣ ተቀበላት። መጀመሪያ ያችኛይቱ ጋራ እውነት መስሎን ሃይማኖታቸውን እንዴት ሊያደርጉ ነው፣ ሃይማኖታቸው የተለያየ ነው እያል ነበር። እንግዲህ ልፈትፍት እስቲ ፍትፈታ፣ አንዳንዴ እንኳን ስለ ሰው እናውራ። እኔ እኮ በቃ አሁን እንደውም ቻዋ ስራይ ነው እንጂ ስለ ሰው መፈትፈት ደስ ይለኛል ውስጤ። አንዳንድ ሰው ጥፋት ሲኖርበት ለምን አጠፋህ ማለት እኮ ችግር የለውም። እና ይሄ ልጅ አሁን እች ልጅ ሊጋረጋት ወይ ከአዲስ አበባ ወይ ተወሰዳት ጎንደር፣ እንዴ ከጎንደር ደግሞ ባህር ዳር ወሰዳት፣ ከዛ በኋላ ወይ ጣላት። አሁን ድሬዳዋ ነው ያለው። አሁን ለታ መንገድ ላይ ሆኖ ማለት ነው፣ ምንድን ነው መኪና መንገድ ላይ ሆኖ ተኝቶ ነበር። በቲክቶክ መኪና መንገድ ላይ ፍራሹን አንጥፎ ማለት ነው። ምን እንደሚሰራ ባላውቅም መንገዱ ላይ ለጥ ብሎ ተኝቶላቸዋል። እና አቶ ልጅ ቶፊክ ልጅቷ በጣም ተወደውልኝ እንግዲህ እንደዚህ አድርገኝ እያለች ነው፣ ተለያይተናልም እያሉ ነው። ይህ ነገር ውሸት መሆን አለበት ወይ ደግሞ ይመስለኛል ሌላ ቻናል ለማሳደግ ፈልጋችሁ ነው። ችግር የለውም እናንተ እኮ እየመጣችሁ ብትጫወቱ። ግዴታ የሰው ልጅ ቪዲዮ ለመስራት አንድ ነገር ልንገራችሁ፣ ተፋታን፣ ተጣላን፣ ተዋደርን ማለት አይደለም ቪዲዮ። አሁን ልክ እኔ ስቄ እንደምጫወት ስቃችሁ መጫወት ትችላላችሁ። ሰው ስለሚወዳችሁ፣ ሰው ስለሚከታተላችሁ ብቅ ብላችሁ መስራት ትችላላችሁ። ግዴታ ተፋለጡ ተቋረጡ የሚባሉን ተውት። እሱን እኔ እንደዚሁ ነው የምሰራው። ስንት ዓመቴ ነው? አልጠላችሁኝ? ይኸው እያሳሳኳችሁ እየኖር ነዋ። እየተመካከር ስናጠፋም እየመከራችሁኝ እንዲህ ነው እንጂ ሰው አይዲያ በየቀኑ ሌላ እየፈጠረ አሁን ማማጮቤን አይታችኋል። እንግዲህ እውነትም ይሁን ውሸት ተለያይተዋል። እነሱ አሁን በቪዲዮ ተለያይተዋል። ህፃኗን ይዛ እሷ ልጇን ይዛ ወጥታለች ከቤት እያለቀሰች ነው። እንግዲህ አሁንም ትናንትናም አዲስ ቪዲዮ ነው ያየሁት እያለቀሰች፣ እንዳውም እሱን ከሌላ ሴት ጋር አይታው ምናምን እሱም ሌላ ቺክ ጠብሶ ምናምን። እንግዲህ ቪዲዮ ለመስራትም ሊሆን ይችላል ብቻ አይታወቅም። አንዳንድ ሰው ያኔ እንደዚህ ሚዲያ ሲቀዘቅዝበት
አይዲያ ፈጥሮ እንደዚህ አይነት ነገሮች ደግሞ ይሄንን የሚያደርጉበት ምክንያት አንደኛ ነገራችሁ ተከታይ እንደዚህ አይነት ነገር ይወዳል አዲስ ተፈቃሪዎችንና ተፈቃቅሮ የኖሩት ሲለያዩ በቃ ኮሜንት ይበዛል ይታይ ይበዛል የምታቁት ነገር እሱ ነው ለምሳሌ ከመጀመሪያ የምታቁት ሰው ሲያገባ በጣም ይታለው ልክ ደግሞ ሲፋታ ታቃላችሁ ሲጣላ እኔም ልምጣላችሁ እንደዚህ ብዬ እኔ መደባበቅ ስለማልወድ ነው እነቱን ነው የምነግራችሁ የሚዲያ ሰው ተጣላን እንዲያረግን እያሉ በቃ ምን ልበላችሁ ብዙ ነገሮች አሉ እንደማው እንደ ፊልም ነው የሚሰሩት ይያለቀሱ ምናምን እነታ አስመስለው ልክ እንደ ፊልም ይተውናሉ ማለት ነው ያ ሁሉ ለቪዲዮ ነው ለሌላ ጉዳይ አይደለም ግን እንደኛው ማህበራዊ ኑሮ እንደዚህ አርጊ ለምስቲ እንደዚህ በቃ ማህበራዊ ኑሮ ያለውን ግልጽነት ፈታ አርገው ልክ ነው አምስት ጋር እንደምጫወት አምስት ጋር ፈታ ብሎ ማለት ነው ቢመጡ ታያታ በቃ ታያላችሁ ያ ነገር ኦሬዲ ደስ ይላል በቃ እንጂ ዝም ብሎ አከሌ ተቆላች አከሌ ተደረገች ከባድ ነገር ነው ብቻ ከህይወቷ ጋር እንግዲህ ተላይታ ከሆነ ልጅ ቶፊክ ከሄደ ጀማል አለ ወይ ደግሞ አብዱ አለ ማህመድ አለ ወንድ ቢሄድ ወንድ ይመጣል ሴት ብትሄድ ሴት ይመጣል የሚባል አማርኛ አለ ዞሮ አንድ ሰው በልብ ያለው ነው እንግዲህ ጓደኛ ካለው ተማከሩና ተማለሱ ስትማለሱ ባንድ ስትሆኑ ሁለታችሁ ታምራላችሁ ከናንተ መጠበቅ ያዝ ነው እንደውም ልጅ ወደፊት አርግዛለች ወልዳለች የሚለው ነበር ስንጠብቅ የነበረው ያ ስነ ስርዓት ውስጥ አይደለም ከዛ ቪዲዮ በኋላ ግን ብዙ ልጆች ጋር ይቸውለው ነው እንቺ ልጅ እንዴት ነው አሁን ጥርጣሬው ስትንሽ የሚያስገባችሁ ነገር በቲክቶክ ላይ ብዙ ልጆች ጋራ የተቃቀፈ ቪዲዮ እየሰራ ሲለቃዩት አንድ ሴት ባልካ ገበች ምንም ለቪዲዮም ይሁን ለምንም ከሌላ ሴት ጋር ሲላላጥ አትፈቅድም በነገራችን ላይ እሷ እንዴት ፈቅዳለት ነው ምናምን ይያልኩኝ እንት ስል ነበር አሁን መጨራረሻ ተለያይቷል የሚል ቪዲዮ ነው የመጣውና ይሄ ነገር እንዴት ነው ነገሩ ያለቀሰች ነው ደሞ አሳዘነችኝ እና በፍቅርም ሆነ ሴት ልጅ ተገፍታ ስታለቅስ ማየት ደስ አይልም እሱን ነገር አስተካክሉ ልላችሁ ነው ኮሜንታተሮች እንግዲህ እስቲ ስለ ሊቶፊ ጉዳይ ምን ትላላችሁ እሱ አቋም የለውም ትላላችሁ እሱ እንትን የለውም በነገራችን አይ እንግዲህ ይመቻችሁ ለማንኛውም ቪዲዮን ላይክ አድርጉት ግልጽነቴን ከወደዳችሁ ደግሞ ላይክ እና ኮሜንት አድርጉት ነገር ካጁ እንደነገርኳችሁ ነው ሁሉም ለቪዲዮ ነው ሰምታችሁኛል